ቫላንስ ቦንድ ቲዮሪ ከኬሚካል ቦንድ ቲዮሪዎች ውስጥ አንዱ ነው። ሌላኛው ዘ ሞለኪውላር ኦርቢታል ቲዮሪ ነው። ያንን በሌላ ቪዲዮ የምንመለከተው ሲሆን ቫላንስ ቦንድ ቲዮሪ እንደሚናገረው ከሆነ ኮቫለንት ቦንድ ለመፈጠር ኦርቢታሎቹ ኦቨርላፕ ማድረግ አለባቸው ብሎ ነው የሚያስበው። እነዚህ ኦቨርላፕ ማድረግ ያለባቸው ሃፍ ፊልድ የሆኑ ኦርቢታሎች ሳይድ ቱ ሳይድ ወይም ሄድ ቱ ሄድ ወይም ደግሞ ሊኒያር ሊሆኑ ይችላሉ። ሳይድ ቱ ሳይድ ወይም ሊኒያር በሚሆንበት ጊዜ የሚፈጠረው ቦንድ ሲግማ ቦንድ ይባላል። ሲንግል ቦንድ ነው ይሄ። ይህ ቦንድ በሃይድሮጅን ውስጥ ለምሳሌ በሃይድሮጅን ላይ ያለ ነው። ሁለት ሃይድሮጅን አተሞችን ኮንሲደር ብናደርግ ይሄኛው የሃይድሮጅን አንዱ ዋኔስ የሆነው ኤሌክትሮንስ ኮንፊግሬሽን በፊገር መልክ ስናስቀምጠው ነው ብለን ብናስብ ኦርቢታሉ ማለት ነው። ሁለተኛው ደግሞ ሌላኛው ሃይድሮጅን ይሄም ዋኔስ ብንለው ሁለቶቹ H2 ወይም ደግሞ H2 የሚፈጥሩት ሁለቶቹ ኦርቢታላቸው ኦቨርላፕ ሲያደርግ ነው። እነዚህ እንደምናውቃቸው ሃፍ ፊልድ ናቸው። ሁለቶቹ ኦቨርላፕ ሲያደርጉ ሊፈጠሩ የሚችለው ሄድ ቱ ሄድ ነው የሚሆነው። ስለዚህ ይህ ሄድ ቱ ሄድ የሆነ ኦቨርላፕ የሁለቶችንም ኤሌክትሮን በጋራ እንዲጋሩ ያደርጋል። ይህ ኮቫለንት ቦንዲንግ ይባላል። ሼሪንግ ኦፍ አን ኤሌክትሮን ማለት ነው። ስለዚህ የሲግማ ቦንድ ኤግዛምፕል ይሄ ነው። በፓይ ቦንድ ጊዜ ደግሞ ፓይ ቦንድ ላይ ምንድነው ለየት የሚያደርገው? ኦቨርላፕ የሚያደርጉት ሳይድ ቱ ሳይድ ነው። ከኤሌክትሮን ዴንሲቲ ያለው ከኒውክሊየር አክሲሱ አበብና ቢሎ ነው ማለት ነው። የፓይ ቦንድ ላይ ደግሞ ፒ 8 ቁጥር ነው ያለው ፊገሩ። ሁለተኛው ደግሞ 8 ቁጥር የሆነ ሃፍ ፊልድ የሆነ ቢሆን በቫላንስ ቦንድ ቲዮሪ መሰረት እነዚህ ኦቨርላፕ ሲያደርጉ ፓይ ቦንድ የሚፈጥሩት እንደዚህና እንደዚህ ሲሆን ኤሌክትሮን ዴንሲቲው ከኒውክሊየር አክሲሱ በላይና በታች ሲሆን ማለት ነው። በዚህ ጊዜ ፓይ ቦንድ ተፈጠረ ብለን እናስባለን። በቫላንስ ቦንድ ቲዮሪ መሰረት ኦቨርላፑ ሃየር በሆነ ቁጥር ቦንዱም ስትሬንግዝ እየጨመረ ይመጣል። ሲግማ ቦንድ ከፓይ ቦንድ የበለጠ ስትሬንግዝ እንዳለው ይናገራል። ሲንግል ቦንዶች በአጠቃላይ ሲግማ ቦንድ ናቸው እና ደግሞ ዳብል ቦንድ ሲግማ ቦንድ እና አንድ ፓይ ቦንድ ይይዛል ማለት ነው። ትሪፕል ቦንድ ደግሞ አንድ ሲግማ ቦንድ እና ሁለት ፓይ ቦንድ ይይዛል። ስለዚህ ዳብል ቦንድ አንድ ሲግማ እና አንድ ፓይ፣ ትሪፕል ቦንድ ደግሞ አንድ ሲግማ እና ሁለት ፓይ ቦንድ ይይዛል ማለት ነው በቫላንስ ቦንድ ቲዮሪ መሰረት። ስለዚህ ቀጥሎ የምናየው ስለ ሃይብሪዳይዜሽን ነው። ሃይብሪዳይዜሽን ምንድነው? እንዴት ነው የምንሰራው? እንዴት ነው አንዱ ታይፕ ኦፍ ሃይብሪዳይዜሽን ከሌላኛው የምንለየው የሚለውን እናያለን ማለት ነው። ሃይብሪዳይዜሽን ማለት ሁለት ወይም ከዛ በላይ የሆኑ ፒውር አቶሚክ ኦርቢታሎች ሚክስ ሲያደርጉ፣ እነዚህ ሚክስ ያደርጉት የተመሳሳይ አተም ሆኖ ተመሳሳይ ኢነርጂ ያላቸው ናቸው ማለት በተመሳሳይ ኢነርጂ ሌቭል ላይ የሚገኙ ማለት ነው። እነዚህ ኦቨርላፕ አድርገው አዲስ ኦርቢታል ክሬት ሲያደርጉ እነዛ ክሬት የተደረጉት ኦርቢታሎች ደግሞ ሃይብሪድ ኦርቢታል ይባላሉ። ያው ለምሳሌ የካርበንን ኮንሲደር እናድርገው። ካርበን ስንት ነው? 6 ነው ፕሮቶን ናምበሩ ወይም አቶሚክ ናምበሩ ማለት ነው። ስለዚህ የዚህ ቫላንስ ኤሌክትሮኒክስ ኮንፊግሬሽን ስንሰራ 1s2 2s2 እና 2p ነው። አሁን ከዚህ ውስጥ ለሃይብሪዳይዜሽን ኮንሲደር ማድረግ ያለብን 2p2 እና 2s2 ነው። ለምን የሚለው ጥያቄ ከመጣ ሃይብሪዳይዜሽን ዲፋይን ስናደርገው to or more pure atomic orbitals of the same atom የካርበን ማለት ነው with almost the same energy ይላል። ስለዚህ for two orbitals to have the same energy they must be in the same energy level። ስለዚህ ይሄም 2 ነው። this one is also 2 so ይሄንን ኮንሲደር እናደርጋለን። የ2s2 ይሄ ነው። 2p2 ደግሞ ይሄ ነው ማለት ነው። እዚሁ ጋር ወደታች ያላረግንበት ወይም ደግሞ ቺኛዋን ወደ ታች አድርገን ያልጻፍንበት ምክንያት በሁንዱስ ፕሪንሲፕል ሙሉ ከሞላ በኋላ ነው አንዳንድ ከዛ ደግሞ ተመልሰን ሌላኛውን ደግሞ የምንደርብ ማለት ነው። ስለዚህ በዚህ መሰረት ይሄ ነው ኮንፊግሬሽኑ የካርበን። ሶ እቺኛዋ ኤሌክትሮን
ከዚህኛው ኦርቢታል አንስተን ወደዚህኛው ባዶ ወይም ኢምፒቲ ኦርቢታል ብንወስዳት ሁለቱም ተመሳሳይ ኤነርጂ ሌቭል ላይ ኦሬዲ እናውቃለን ሲስ they have the same principal quantum number ሁለት ነው ሁለቱም ስለዚህ እዚህ ጋር አዲስ ኒው ኦርቢታል አንድ ኤሌክትሮን ያዘ ይፈጠራል ማለት ነው ኦኬ ኦርቢታል ደግሞ it's the place where the finding an electron has a high probability አይደል ስለዚህ ይሄ ኑል ነው ስለዚህ ነው ኤሌክትሮን የለም ግን አንድ ኤሌክትሮን ወደዚህ ብናሸጋግር አንድ ኦርቢታል ይፈጠራል ማለት ነው ምክንያቱም there might be a probability of finding an electron እዛ ቦታ ላይ ያ ቦታ ደግሞ እዚህ ጋር አንድ ኤሌክትሮን የያዘ ኒው ሃይብሪድ ኦርቢታል ነው ማለት ነው ስለዚህ እቺን ወደዚህ ስንወስዳት ስለዚህ እዚህ ጋር የነበረችው ኤሌክትሮን ሙሉ የነበረው የኤስ ኦርቢታል ሁለት ኤሌክትሮን መያዝ ስለሚችል ከሁለት ኤሌክትሮን ውስጥ አንዱን ተመሳሳይ ኤነርጂ ሌቭል ስላሉ ወደ ኢምፒቲ ወይም ኑል ወደ ነበረው ኦርቢታል ወስደን አዲስ ሃይብሪድ ኦርቢታል ፈጥረናል ማለት ነው ይህ ሃይብሪዳይዜሽን ነው ባይ ዴፊኒሽን ሶ አሁን ቀጥለን የምናየው ምንድነው ታይፕስ ኦፍ ሃይብሪዳይዜሽን የምን አይነት type of hybridization what kind of hybridization is it sp3 sp2 sp2 sp3d እንደዚህ አይነት ሃይብሪዳይዜሽን መሆን ወይም አለመሆናቸውን እስቲ እንዴት አድርገን ነው ኮንሲደር ማድረግ ወይም ደግሞ ማየት የምንችለው የሚለውን እናያለን በሚቀጥለው ቪዲዮ አሁን ኦኬ types of hybridization እንመልከተው የመጀመሪያው type of hybridization ልንመልከተው የሚገባል sp ነው sp hybridization now SCP እንዴት አድርገን ነው የምናውቀው ለሚለው ለምሳሌ ኤግዛምፕል እንውሰድ ቤሪሊየም ክሎራይድ እንውሰድ SCP ኢንተርሚክስ የሚደረገው አንድ s እና ሌላ ደግሞ 1 p ኦርቢታል መሆኑን እንረዳለን ከስሙ ራሱ ማለት ነው SCP ኦርቢታሎች አሬንጅ የሚደረጉት ባይ ኒርሊ ሜኪንግ 180 ዲግሪ ኦልሞስት ይሰራል ማለት ነው አሬንጅ አደረጋቸው ሁሉ እንትን እያንዳንዳቸው 50% ኦፍ p ኦርቢታል ካራክተር ፕሮሰስ ያደርጋሉ ማለት ነው ስለዚህ የቤሪሊየም ክሎራይድ እንመልከት እዚህ ጋር ሴንትራል አተሙ ቤሪሊየም መሆኑን እንረዳለን ስለዚህ የቤሪሊየም ደግሞ ፕሮቶን ነምበር ወይም አቶሚክ ነምበሩ 4 ነው ስለዚህ ኤሌክትሮን ኮንፊግሬሽኑ ደግሞ 1s2 2s2 ነው ኦኬ ስለዚህ 2s2 ኦሬዲ ፉል ነው አይደል ስለዚህ ሌላ 2s2 ጋር the same energy ያለው ኦርቢታል ነው ኮንሲደር ማድረግ ያለብን ስለዚህ 2p0 አሁን ይሄ የቤሪሊየም ኤሌክትሮን ኮንፊግሬሽን ነው እንጂ ምክንያቱም ይሄ 0 ነው ምንም አይነት ነገር የለውም ስለዚህ ሁለቱን እንጻፍ 2s2 2p0 ምንም አይነት ኤሌክትሮን የለውም ማለት ነው ስለዚህ according to the laws of hybridization ይሄንን ቺኛውን ኤሌክትሮን ወደዚህኛው ኤሌክትሮን በማድረግ ምክንያቱም the same energy level ያላቸው 2p2 principal quantum numberቸው ተመሳሳይ ስለሆነ ማለት ነው እቺንን ወስደን ከዚህ ጋር ብናስቀምጣት ወይም ብናስገባት ይሄኛው ባላንድ ኦርቢታል s ባላንድ ኤሌክትሮን s ኦርቢታል ይሆናል ይሄኛውም ደግሞ ባላንድ ኤሌክትሮን p ኦርቢታል ይሆናል ማለት ነው p ኦርቢታል p ኦርቢታል ይሆናል ማለት ነው ስለዚህ 6 ኤሌክትሮን መያዝ እንደሚችል ስለምናውቅ እቺን ወስደን ከዚህ ጋር እናስቀምጣትና ኒው ሃይብሪድ ኦርቢታል እንሰድ ኦኬ ስለዚህ እንደዚህ ይሆናል ማለት ነው አዲስ ኒው ሃይብሪድ ኦርቢታል ይሆንና ስለዚህ ይህ የ2s ነው የ2s ኦርቢታል ነው ይህ ደግሞ የ2p ኦርቢታል ነው ከሃይብሪዳይዜሽን በኋላ ማለት ነው ስለዚህ ኔም ስናደርገው 2s s ማለት ናት p ላይ ስንት ኤሌክትሮን አለው አንድ ስለዚህ sp ይሆናል ማለት ነው s ላይ አንድ p ላይ ደግሞ so as I've said it's going to be sp hybridization አሁን ደግሞ ሌላኛውን አይነት ኮንሲደር ስናደርግ sp2 hybridization እንመልከታለን sp2 hybridization ደግሞ ልክ አሁን በሰራነው ሜካኒዝም ሶልቭ ስናደርግ sp2 ለምሳሌ ምን እንውሰድ bcl3 እንውሰድ ቦሮን ትራይክሎራይድ bcl3 ማለት ነው ኦኬ ስለዚህ የቦሮን ፕሮቶን ነምበር ስንት ነው ወይም ደግሞ አቶሚክ ነምበር ነው 5 ስለዚህ ኤሌክትሮን ኮንፊግሬሽኑ 1s2 2s2 2p1 ማለት ነው የ2s2 ስንጽፈው ባንድ ኦርቢታል 2 ስላለ ኦሬዲ እንደዚህ ይሆናል የ2p ደግሞ 3 ኦርቢታል ነው መያዝ የሚችል ግን አንድ ኤሌክትሮን ብቻ ነው ያለው ስለዚህ እንደዚህ ይሆናል ማለት ነው ስለዚህ እቺኛዋን ኤሌክትሮን ቅድም ባረግናት መሰረት ወደዚህኛው ኤሌክትሮን ሁለቱም ተመሳሳይ ኢነርጂ ሌቭል ላይ ስላሉ በመውሰድ አዲስ ሃይብሪድ ኦርቢታል እዚህ ጋር መፍጠር እንችላለን ማለት ነው ስለዚህ እንደዚህ ይሆናል ማለት ነው s ላይ አንድ አለ
ኔም ስናደርግ ማለት ነው ኔሚንግ ሲስተሙ ላይ s አንድ አለ p ላይ ስንት አለ 1 2 ስለዚህ p ላይ ስንት አለ 2 ስለዚህ sp2 በኦርቢታሎቹ ላይ ያሉትን ነምበር ኦፍ ኤሌክትሮን ነው ለስሙ ኮንትሪቢዩት የሚያደርገው ለምሳሌ p ላይ 2 ኤሌክትሮን አለ ስለዚህ p the power of 2 ይሆናል s ላይ 1 ኤሌክትሮን አለ ስለዚህ s ይሆናል ማለት ነው ኦኬ sp3 ደግሞ እንመልከት sp3 ስንመለከት ለምሳሌ sp3 ላይ ምን ኤግዛምፕል ልንወስድ እንችላለን ሚቲን CH4 እንወስድ አሁን እዚህ የካርበን ሃይብሪዳይዜሽን ለማወቅ ካርበን ስንት ነው 6 ማለት ነው 1s2 2s2 እና 2p2 ነው ሁለት ተመሳሳይ ኤነርጂ ሌቭል ያላቸው ኦርቢታሎች እነዚህ ናቸው 2s2 2p2 ሶስት ኦርቢታል አለው በሁንድስ ፕሪንሲፕል መሰረት እንደዚህ ሆነ ማለት ነው ስለዚህ እቺን ኤሌክትሮን ወስደን እዚች ኢምፒቲ ኦርቢታል ላይ ስናደርጋት አዲስ ኒው ሃይብሪድ ኦርቢታል ይፈጠራል ማለት ነው ስለዚህ ይሄ እንደዚህ ይሆናል ስለዚህ p ላይ ስንት ኤሌክትሮኖች አሉ 1 2 3 s ላይ ስንት አሉ 1 ስለዚህ sp3 ይሆናል ማለት ነው ኔሚንጋቸው ሌላኛው ደግሞ sp4 ስንመለከት ኤግዛምፕል ልንወስድ የምንችለው sp4 የለም sp4 ሊሆን አይችልም ምክንያቱም አንድ ሲንግል ኤሌክትሮን ይዞ አራት ኤሌክትሮኖች p ላይ ሊቀመጥ አይችልም ምክንያቱም p 3 ኦርቢታል ነው ያለው ስለዚህ ከ3 በላይ መያዝ አይችልም ማለት ነው ማክስ 3 ነው ኦኬ ስለዚህ ፒንስ ከጨረስን በኋላ ወደ ቀጣዩ ወደ d እንሄዳለን ማለት ነው ኦኬ ስለዚህ ቺንን let's take part actually አሪፍ ሚስቴክ ናት አሁን ኖቲስ ያደርግናት የsp4 ለምንድን ነው የሌለበት ምክንያት ከተባለ p4 ለመባል ቢያንስ አራት ኦርቢታል ያለው እንደዚህ አይነት ኦርቢታል ሃይብሪዳይዘር ኦርቢታል ነው ይገባል ግን p ሁሌም ቢሆን 3 ኦርቢታል ብቻ ነው ያለው ሚኒንግ እቺኛው ኦርቢታል የላትም ይሄኛው ኦርቢታል የለው ማለት ከ3 በላይ መያዝ አይችልም ማለት ነው 3 ሲንግል ኤሌክትሮኖች በላይ መያዝ አይችልም within the same number of energy level hybridized በምናደርግበት ታይም ስለዚህ sp4 የለንም ከናካቴው ማለት ነው ስለዚህ ወደ sp3 d እንሄድ አሁን እንደዚህ ኤግዛምፕል ሊሆነን የሚችለን pcl5 ን ኮንሲደር እናርግ pcl5 ፎስፈረስ 15 ነው ስለዚህ 1s2 2s2 2p6 3s2 3p3 ማለት ነው አይደል 10 2 3 5 15 ስለዚህ 3 ነው ያለ ወይም 3 ላይ ነው ያለ ስለዚህ ሁለቶችን ብቻ ኮንሲደር እናደርጋለን the same number of energy ስላለ the same energy level ስላላቸው ማለት ነው principal quantum numberቸው ሁለቱም 3 ስለሆነ ስለዚህ ቫላንስ ኤሌክትሮኖች ያሉበት principal quantum number ስለሆነ ማለት ነው ስለዚህ 3s2 እና 3p3 ያለ የp ደግሞ 3 ኦርቢታል ነው ያለው ይሄ 3 ፍሪ ነው ያለው ስለዚህ ከ3p ቀጥሎ ምንድነው የሚቀጥለው 3d ነው አይደል 3d 0 ችግር የለውም እንደዚህ አድርገን የምንጽፈው ሲንስ d ላይ 0 ኤሌክትሮን ያለ ያንን ስለሆነ ስለዚህ d ብለን ደግሞ d ስንት ኦርቢታል ነው ያለው 5 2 1 2 3 4 5 5 ማለት ነው 10 ኤሌክትሮን መያዝ ይችላል ስለዚህ ባዶ ነው ሶ በሃይብሪዳይዜሽን መሰረት ይሄ ሲንግል ነው ከዚህ ወስደን ወደዚህ የምናደርገው እዚህ ጋር ቮይድ ኦርቢታል መፈጠሩ አይቀርም ስለዚህ ሲንግል የሆኑትን ተውና እዚህ ጋር ሁለት ኤሌክትሮኖች አሉ 3s ላይ ኦርቢታሉ 4 ነው ሁለት ኤሌክትሮን መያዝ የሚችል s ስለዚህ ሁለት ኤሌክትሮን ነው ያለ አንዱን ወስደን ይሄን ኤሌክትሮን ወስደን እዚህ ጋር ብናስቀምጣት አዲስ ሃይብሪዳይዝድ የሆነ ኦርቢታል እዚህ ጋር ባለ አንድ ኤሌክትሮን ይመጣል ማለት ነው ስለዚህ እንደዚህ ይሆናል ማለት ነው እዚህ ጋር አንድ አለው የመጀመሪያው ላይ ማለት ነው ከ3s2 ጋር የነበረው ጋር አንድ አለው 3p3 ጋር አንድ አለው በሆንድስ ፕሪንሲፕል መሰረት ከዛ እዚህ ጋር ሌላ አንድ ነበረች እቺን ወስደን ተመሳሳይ ኤነርጂ ሌቭል ካለው ኦርቢታል ላይ d ላይ ወስደን ስናስቀምጣት አዲስ ኒው ሃይብሪድ ኦርቢታል ተፈጠረ ስለዚህ p ላይ ስንት ኤሌክትሮኖች አሉ 1 2 3 s ላይ ስንት ኤሌክትሮኖች አሉ 1 ስለዚህ s p ላይ ስንት ነው 3 p 3 d ላይ ስንት አለ አንዲት ኤሌክትሮኖች ብቻ ነው ያለች ስለዚህ sp3 ማለት ነው ኦኬ አሁን ደግሞ ሌላኛውን ስናስበው
ኮንሲደር ስናደርግ sp3 due to hybridization ነው የምናየው sp3 due to hybridization ልንመለከት እንችላለን ለምሳሌ sf6 እንውሰድ ሰልፈር 16 ነው ስለዚህ 1s2 2s2 2p6 3s2 3p6 sorry 4 ማለት 3p4 sorry ስለዚህ ይሄ ነው ኤሌክትሮን ኮንፊግሬሽኑ ስናስቀምጠው ስለዚህ ተመሳሳይ ኤነርጂ ሌቭል ያላቸውን እንሰድ 3s እና 3p እንሰድ እና እዚህ ጋር 3d ሊኖር ይችላል ችግር የለውም as long as we put the number of electrons at the exponent is equal to 0 ማለት ነው ምክንያቱም ኢፌክት ስለሌለው ስለዚህ የ3s እናምጣና እዚህ ጋር እንጻፍ የ3p4 ደግሞ በሁንግስ ፕሪንሲፕል መሰረት መጀመሪያ ፊሊን እናርግ ከዛ የተረፈ አንድ ስላለ መልሰን እዚህ ጋር እንደግመዋለን እዛ 3d የ3d ደግሞ 1 2 3 5 አለ ይሄ 0 ነው ኦኬ ስለዚህ እዚች ጋር ያለችውን ኤሌክትሮን ወስደን እዚችኛው ኦርቢታል ጋር እዚች ጋር ያለችውን ኤሌክትሮን ወስደን ደግሞ እዚችኛው ኦርቢታል ጋር ብናደርገው አንድ ኤሌክትሮን ያዙ ኦርቢታሎች ይፈጠራሉ ማለት ነው p 3 ኦርቢታል ነው ያለው ሶስቱም ኦርቢታሎች አንድ ኤሌክትሮን ይይዛሉ d ሁለት ኤሌክትሮን ይይዛሉ ምክንያቱም አንደኛው ከዚህ ይመጣል አንደኛው ደግሞ ከዚህኛው ይመጣል ማለት ነው ስለዚህ ይሆናል ማለት ነው ስለዚህ d ኦርቢታል ላይ ማለት d ሰብሼል ላይ ስንት ኦርቢታል አሉ 5 ከአምስት ኦርቢታል ውስጥ ስንት ኤሌክትሮን አለ ሁለት እዚህኛው p ሰብሼል ላይ ደግሞ ስንት ኤሌክትሮኖች አሉ 3 s ላይ ስንት አለ 1 ስለዚህ sp3d to hybridization ይባላል ማለት ነው አሁን ቀጥሎ የምንመለከተው በሃይብሪዳይዜሽን ኦፍ መልቲፕል ቦንድ ነው ዳብል ቦንድ ሃይብሪዳይዜሽን ላይ ማለት ነው እሱን ደግሞ መልቲፕል ቦንድ ወይም ዳብል ሊሆን ይችላል ወይም ትሪፕል ቦንድ ማለት ነው ሃይብሪዳይዜሽን ላይ የሚለየው ነገር አሁን ዳብል ቦንድ ሃይብሪዳይዜሽን ላይ የሚሆነው sp2 ነው ለምንድን ይህ ሆነ የሚለውን ስናስብ አንድ p ኦርቢታል አንድ ሃይብሪዳይዝድ ይሆናል during double bond hybridization ማለት ነው አሁን ይሄ ለምሳሌ በኤግዛምፕል እንየው C2H4 በሚሆንበት ጊዜ ካርቦን እና ካርቦን መካከል ላይ ዳብል ቦንድ እንደሚኖር እናውቃለን እንደዚህ ነው የሚሆነው ከመላ ጉድል H 1 2 3 4 5 6 7 8 ይሄ ነው ፎርሙላው ስለዚህ የዚህኛውን ካርቦን በሃይብሪዳይዜሽን ፈልጉ ከተባለ የካርቦን እንደምናውቀው 6 ነው አቶሚክ ነምበር ስለዚህ 1s2 2s2 2p2 አይደል ስለዚህ ሴም ኢነርጂ ሌቭል ላይ ያሉት እንወስዳለን 2s 2p እዛ እቺንን ወደዚህኛው ስንወስዳት ንሽጋት መጣና አዲስ ሃይብሪዳይዝድ የሆነ ኦርቢታል ተፈጥረልናለች ማለት ነው ግን ስንጽፋውን ሌላ ጊዜ ቢሆን ዳብል ቦንድ በማይሆንበት ታይም ማለት ነው ካርቦን ዳብል ቦንድ ውስጥ ባይገናኝ እንድሮ ሌላ ጊዜ ቢሆን p ላይ ስንት ኦርቢታል አለ 3 ስንት ኤሌክትሮን አለ 3 s ላይ ደግሞ አንድ ኤሌክትሮን አለ ስለዚህ sp3 ነበር የምንለው ኖርማሊ ግን በዳብል ቦንድ ሃይብሪዳይዜሽን ጊዜ መልቲፕል ቦንድ ላይ ማለት ነው አንዱ ኦርቢታል ወይም አንዱ p ኦርቢታል ሃይብሪዳይዝድ አይሆንም ስለዚህ sp2 ብቻ ይሆናል ማለት ነው sp2 ለምንድን sp2 ብቻ ሆነ sp3 ለምን አልሆነም ከተባለ አንዱ p ኦርቢታል this one ለምሳሌ unhybridized ይሆናል ማለት ነው this is the rule multiple bond hybridization ላይ ደግሞ ወይም ደግሞ triple bond ሌላኛውን ኮንሲደር በመናደርግበት ታይም ለምሳሌ ይህንን ስትራክቸር በመመለከትበት ጊዜ ካርበን አሁንም ቅድም ተናገርኩት 2s2 እና 2p2 ነው ቫላንስ ኤሌክትሮን ካለበት የመጨረሻው ፕሪንሲፓል ኳንተም ነምበሩ ሼል ላይ የመጨረሻው ኤክሳይትድ ኢነርጂ ሌቭል ላይ ያለው ኤሌክትሮኒክ ኮንፊግሬሽን ይሄ ነው
ሶ እንደዚህና ነው እቺ ወደዚህ ስትሄድ አሁንም ይሆናል ስለዚህ ሲማን ተጠፋና ስለዚህ በዚህ ጊዜ ትሪፕል ቦንድ ነው ያለው የካርበን አሁን የዚህንን ፈልጉ ነው የተባለው ብለን ኮንሲደር እናደርግ በኖርማል ጊዜ ቢሆን s ላይ አንድ ኤሌክትሮን አለ እንዲሁም ደግሞ p ላይ 3 ኤሌክትሮን አለ ስለዚህ sp3 ነበር የምንለው ግን በትሪፕል ቦንድ ፎርሜሽን ጊዜ ሁለት ፓይ ቦንዶች አንሃይብሪዳይዝድ ይሆናሉ ኦኬ ስለዚህ sp3 ሳይሆን እነዚህን ሁለቶችን እዚህ ጋር ያሉትን ሁለቶችን ፓይ ቦንዶች ማለት ነው ሁለት ፓይ ኦርቢታሎችን እንረሳቸዋለን ስለዚህ sp hybridization ብቻ ይሆናል ማለት ነው sp hybridization ይሆናል ስለዚህ በዳብል ቦንድ ጊዜ አንድ p ኦርቢታል አንሃይብሪዳይዝድ ይሆናል በትሪፕል ቦንድ ጊዜ ደግሞ ሁለት p ኦርቢታሎች አንሃይብሪዳይዝድ ስለሚሆኑ አንድ ላይ ማንቆጥራቸው ሁለት p ኦርቢታሎች ይኖራሉ ሁለት p ኦርቢታል ላይ የሚገኙ ኤሌክትሮኖችን አብረን አንቆጥራቸው ማለት ነው ኔም ለማድረግ ይሄ ነው መልቲፕል ቦንድ ሃይብሪዳይዜሽን ከሌሎች የሚለየው አንሃይብሪዳይዝድ የሆነ p ኦርቢታል ስለሚኖረው ማለት ነው ኦኬ በዚህ ቪዲዮ ከቨር ያደረግነው ይሄንን ነበር በሚቀጥለው ታይም ሞለኪውላር ቦንዲንግ ቲዮሪን እንመለከታለን ማለት ነው እሺ